Nasiha Islamic Media subscribe. እንዴት ናችሁልኝ? እንዴት ናችሁልኝ? ሰላም ናችሁ ወይ? ራም ትርከቡ። ኪያርኤዲ ዌልካም፣ ቴንክ ዩ ኤልያስ ከድር፣ አመሰግናለሁ። አህለን አህለን። ኦኬ፣ ወደ ጉዳይ ልግባ ማለት ነው። ያው ምናልባት ሼር ካደረጋችሁት ሌላውም ጠዋት ይመለከተዋል ብዬ አስባለሁ። ያው ስለመሸም ሰው በዚህ ሰዓት ይተኛል ብዬ አስባለሁ። በተለይ ኢትዮጵያ ያሉ ተከታታዮቻችን እንግዲህ ያው ሰሞኑን ስልጤ ዞን ውስጥ ያው ዘመቻው እስካሁንም እየተዘመተ ነው ያለው። በጣም ብዙ ትንኮሳዎችም እየተደረጉ ነው ያሉት ዞናችን ውስጥ። ይህ ትንኮሳው ደግሞ ያው ማዕከሉን ዩኒቨርሲቲ አድርጎ ነው ያለው። ብዙ ትንኮሳዎች እየተደረጉ ነው ያሉት። በተለይ ከዛ ረብሻው ከተነሳበት ጊዜ አንስቶ እስካሁን ባለው ሁኔታ ላይ ዩኒቨርሲቲ ውስጥ በጣም ከፍተኛ ረብሻ በየቀኑ ለመፍጠር እየተሞከረ ነው ያለው። የዶርም መስታወቶች ይሰበራሉ፣ የካፍቴሪያ መስታወቶች ይሰበራሉ፣ እየተሰበሩ ይገኛሉ እስካሁን ባለ ሁኔታ ላይ ማለት ነው። እና ያው እሽሩሩም እየተባሉ ነው ያሉት እዛ ውስጥ ያሉት። እንግዲህ ያው ይህን ዩኒቨርሲቲውን ደግሞ እያመሱት ያሉት 30-40 የማይሞሉ ተማሪዎች እንደሆነም ደግሞ ተደርሶበታል ማለት ነው። መረጃው እንደዛ ነው የሚጠቁመው። እንግዲህ 30-40 ተማሪ ለማይሞሉት ሰዎች ተብሎ ወደ በመቶች የሚቆጠሩ ተማሪዎች እንግዲህ ተሸማቀው ነው እየተማሩ ያሉበት ሁኔታ ያለው፣ ለምን እንደሆነ ባይታወቅም ማለት ነው። እና ሆን ብሎ ረብሻውን ለመፍጠር ሆን ብሎ ለማወክ ጥረት እየተደረገ ነው ያለው። መማር ማስተማሩን ራሱ ለመጀመር በሚደረግበት ጥረት ባለበት ሁኔታ ላይ ኖ አንማርም በሚል እንግዲህ በየቀኑ ረብሻ እየተፈጠረ ነው ያለው። ሴት ተማሪዎቻችን እንደዚሁም እየተሸማቀቁ ያሉበት ሁኔታ ነው እየተነገረ ያለው። ሽንት እስከ መድፋት ድረስ እነሱ ላይ ሽንት እስከ መድፋት ድረስ ምንም አይነት ነገር ማለት ነው። ኢቨን ያሉት እዛ ውስጥ ያሉት አመራሮች ምንም መናገር በማይችሉበት ሁኔታ ነው ያለው። አሁን ባለው ሁኔታ ላይ በየቀኑ ትንኮሳዎች ይፈጠራሉ። የዶርም መስታወቶች እየተሰበሩ ነው ያሉት። ብዙ ተማሪዎች ተሸማቆ ያሉበት ሁኔታ ነው እንግዲህ ያለው ማለት ነው። እና ለምን እንደሆነ ግራ ነው የሚገባት ለማውራት ማለት ነው። ለምን እንደሆነ ዩኒቨርሲቲው ሕግና ደንብ የለውም ይሁን ለምን እንደሆነ ወጥቶ ይረብሻሉ። የአካባቢውን ሰው ደግሞ ለማወክ ይጥራሉ፣ እያወኩም ይገኛሉ። ባለፈውም የተፈጠረው በዛ ነው። አሁን ብዙ ተማሪዎች ተመተዋል፣ ተጎድተዋል፣ ምናም ነገር የሚባለው ድንጋይ ለመወርወር ሄዶ ድንጋይ ወርውረው ነው እንግዲህ ያ ድንጋይ ተመልሶ ሲወረወር ሲጎዳ ተጎዳውኝ ብሎ ሲል የነበረው ማለት ነው። በዛም ጉዳት ራሱ አድርሰው የተጎዱ ረብሻን ፈጥራቸዋል ተብሎ የተጎዱ ተማሪዎች ታስረው ሄዶ እነዚህ የታሰሩበት ቦታ ሄዶ ካልተፈቱ የትም አንሄድም ብለው ረብሸው ተመልሶ የተመለሱበት ሁኔታ ነው ያለው ማለት ነው። ግን ሌላ ተማሪዎች ሙስሊም ተማሪዎች እስቲል ታስረው ነው ያሉት ማለት ነው። እስቲል ታስረው ማንም የሚጠይቃቸው አጥተው ነው ያሉት ማለት ነው። ሌላ በእነሱ በኩል ተፈተው ማለት ነው። ረብሻውን ሲጠነስሱ የነበሩ ሲረብሹ የነበሩ አካላት ተፈተው፣ ሌላው ግን የተጎዳውም አካል በሙስሊሙ በኩል የተጎዳው አካል እስከ ዛሬ ያው እስር ቤት ነው ያለው ማለት ነው። ይህን ነገር ደግሞ ማለት ነው እዛው ያለው የዩኒቨርሲቲው አመራር ምንም ነገር መወሰን ባለመቻሉ እስካሁን ዩኒቨርሲቲው እየተበጠበጠ ነው።
ሌሎች ተማሪዎች ሰላማቸውን አጥተው ያሉበት ሁኔታ ነው ያለው። ስራው ምን እንደሆነ የዩኒቨርሲቲ አመራር ስራው ምን እንደሆነ አይታወቅም። ከዛም አልፎ ተርፎ ወደ ውጭ ወጥተው ህዝቡን፣ የአካባቢው ነዋሪ፣ የወራቤ ህዝብን ለመበጥበጥ ለመረበሽ እየጣሩ ነው ያሉት። በየቀኑ ትንኮሳን ይፈጥራሉ። በየቀኑ ምላሹ ዝምታ ስለሆነ ነው እንጂ ማለት ነው። ይሄኔ በቃ የረብሻ ቀጠና ይሁን ነበረ፣ የረብሻ ቀጠና ማለት ነው። ህዝቡ ግን ምላሹን ዝም ስላለ ነው እንጂ ማለት ነው። የሚገርማችሁ ይህን መረበሹ፣ ዩኒቨርሲቲ መረበሹ ማለት ነው እስከ ፌዴራል ድረስ ይታወቃል። ግን ዝም ነው የተባለው። ዝም ነው የተባሉት እስከ ፌዴራል ድረስ ያውቁታል ረብሻውን ማለት ነው። ማን እየፈጠረው እንደሆነ ረብሻውን፣ ለምን ዓላማ እንደሆነ ይታወቃል። ለምን ዓላማ እንደሆነ ማለት ነው ይታወቃል። ዝምታውን ነው የፈጠረው፣ ዝምታን ነው የመረጠው። ለምን? ምክንያቱስ ምንድን ነው? በተወሰኑ ተማሪዎች ምክንያት ሌላው ሰላሙን የሚያጣበት ምክንያት ምንድን ነው? የአካባቢው ህብረተሰብ ሰላሙን የሚያጣበት ምክንያት ምንድን ነው? ለምን ሰላማ ተፈልጎ ነው? በእነዚህ ተማሪዎችስ ለምንድን ነው ረብሻ? ምንድን ነው በእነዚህ ሰዎች ምክንያት ለምንድን ነውስ ሌላው የሚረበሸው ነው? ትምህርትም ፈልጎ መማርም ፈልገው የመጡ ጨዋ ተማሪዎች አሉ። ተልእኮን አንግቦ በሚንቀሳቀሱ ውስን ተማሪዎች ምክንያት ያ ሁላ ተማሪ የሚረበሽበት፣ ያ ሁላ ተማሪ አንገቱ የሚደፋበት፣ የሚሸማቀቅበት ምክንያት ምንድን ነው? ይሄ ነው ግልጽ ያለው ነው ማለት ነው። የፖለቲካ ተልእኮ ኖሯቸው የፖለቲካን ተልእኮ ዩኒቨርሲቲ ውስጥ አንግቦ እየተንቀሳቀሱ ያለ አካላቶች እርምጃ ማይወሰድባቸው ምክንያት ምንድን ነው? ሌላው የሚሸማቀቅበት ምክንያት ምንድን ነው? እነሱ ኮራ ዘና ብለው ማለት ነው በማን አለብኝነት ህብረተሰቡን የሚያወኩበት ምክንያት፣ ጨዋ ተማሪዎችን የሚያወኩበት ምክንያት ምንድን ነው? ለምንድን ነው የተፈቀደላቸው? ዓላማውስ ምንድን ነው? ነው የመጨረሻ ግቡ ምንድን ነው? ነው ምንድን ነው ሊሆን የሚችለው? ነው ከዚህም በፊት ምግብ አልተስማማንም በሚል ምክንያት መስታወቱን ሰባብሯል። የዶርሙን መስታወት ሰባብሯል። ለመረበሽ ተሞክሯል። ዛሬ ደግሞ በሌላ ምክንያት አድርገው እየሰባበሩት ነው ያሉት። ለምን ይህን አክል እስከሚፈነጩ ድረስ ለምንድን ነው የሚጠበቀው? ነው ወይስ ያመራሩ የዩኒቨርሲቲው ፕሬዝዳንት ራሱ መወሰን አይችልም? ነው ምንድን ነው ይህን አክል የሚፈነጭበት? ሌላ እንዴ! ግራ ነው የሚያጋባው። ፈተና አንፈተንም ብሎ አድማ እያደሙ ሌላውን እየረበሹ አይማሩም? ከዛ ይመጡና ፈተና በሚደርስ ሰዓት ፈተና ሲደርስ ነው አንፈተንም ብሎ አድማ የሚመቱ ውስን ተማሪዎች አሉ። ለነሱ ተብሎ ሌላው የሚሸማቀቅበት ምክንያት ለምንድን ነው? ነው ይሄ ነው። ሌላው ደግሞ ወደ ዞን ውስጥ ስንገባ በጣም ብዙ ወጣቶች እየታሰሩ ነው ያሉት። ሳንኩራ ብቻ ወደ 60 የሚጠጉ ወጣቶች እየታሰሩ ነው ያሉት። ወራቤ ውስጥ 20 የሚጠጉ ወጣቶች እየታሰሩ ነው ያሉት። ወጣቶች ወራቤ ውስጥ አሁን ወጣቶች በሰላማዊ መንገድ መንቀሳቀስ አይችሉም። ምንም ነገር ፈጥሮ አይደለም፣ ምንም የፈጠሩት ነገር የለም። ብቻ ሰላማዊ የሆኑ ወጣቶችን እየተሸበሩ ነው ያሉት። በማን? በአመራሮች። በማን አመራሮች? በእኛው ስልጤን በወከሉ አመራሮች እየተሸማቀቁ ነው ያሉት ማለት ነው። እየተሸማቀቁ ነው ያሉት። ለምን? ባለፈው አሊ ከድር ምንድነው ያለው? ጥፋተኝነቱ ሙሉ ለሙሉ አምናው እንደተቀበለ የስልጤ ማህበረሰብ እንዳጠፋው አድርጎ ሙሉ ለሙሉ ተቀብሎ ነው እኛ እንገነባለን ሲል የነበረው ማለት ነው። ቢያንስ ይሄ ጉዳይ መጣራት አለበት
ይጣራል ጉዳዩ ጉዳዩ መጣራት አለበት ብለው እንኳን አላስቀመጠም። እንሰራለን ያለው አመነ ማለት ያጠፋውን አካል አቅርብ ቢባል ማን ነው የሚያቀርበው ነው? እሺ ይህ ጉዳይ የስልጤን ማህበረሰብ ህዝብ አይወክልም አለ አይደል እንዴ? ካልወከለ ያደረጉት ያጠፉት ጥፋተኞችን አምጥቶ ለህግ ማቅረብ ነው እንጂ እነዚህ ወጣቶች ምንም ያልፈጠሩ ወጣቶች የሚታሰሩበት ምክንያት ምንድን ነው? ምንድን ነው የሚታሰሩበት ምክንያት? አላማውስ ምንድን ነው እንዴ? 60 ወጣት ሳንኩራ ላይ ታሰረ። ወራቤላ አሁን 20 እስቲል እየታደኑ ነው ያሉት። ፖሊስ ወጣቶች ፖሊስ ባዩ ቁጥር እየተሸማቀቁ ነው ያሉት። ምንም ባላጠፉት ማለት ነው፣ ምንም ባላደረጉት። ዩኒቨርሲቲ ተማሪዎች በመማር በማስተማር ሂደት ላይ ባሉበት ታይም ላይ ወጥቶ ድንጋይ ወረወሩ። ምላሹ ምንድን ነው? ድንጋይ ለተወረወረበት መቼም ድንጋይ ወርወረ የምጠብቀው ምንድን ነው ሊሆን የሚችለው ነው። ወረወሩ፣ የተጎዱ አካላቶች አሉ። በዛም በኩል የዩኒቨርሲቲ ተማሪዎችም የተጎዱ አሉ። የወረወረው ድንጋይ ተመልሶ ወጋው፣ መታው። ከዛ ዩኒቨርሲቲ ምንድን ነብቶ ታመምኩኝ አለ። ሚዲያዎች አንጫጩት፣ ገደሉት ምናምን ነገር። ስለኛ ደግሞ ማንም ያወራ የለም ማለት ነው። እኛ በእኛ በተጎዱ ወጣቶች ማንም ያወራ ትንፍሽ አለ የለም፣ ትንፍሽ አለ ማለት ነው። ኢቨን የዞኑ አመራር አምኖ ተቀብሎ በሚዲያው የሚመጣውን ጫና ፈርቶ ተንበጫብጮ ንጹሃንን እያሰረ ነው ያለው። ለምሳሌ ተውፊቅ እርጎ ምንድን ነው? ተውፊቅ እርጎ የሚባለው ዝም ብሎ ኢቨን እየተከላከለ ነበረ። ተው አትረብሹ ብሎ እየገላገለ ነበረ። አስሮታል እንዴ? እዛው የነበሩ የኦርቶዶክስ እምነት ተከታዮች አረ ተው ይህን ሰው ያትሰሩት፣ ምንም እንዳይፈጠር እየተከላከለ ነበረ እንዳታስሩት ሲባል አሰሩት። ምክንያቱም ይሄ ሰውዬ በጣም ማለት ነው በእምነቱ የማይደራደር በማንነቱ የሚኮራ ለአመራሮች ማያጎበድድ ሰው ስለሆነ ነው የሚያስሩት ማለት ነው። እችን ምክንያት አድርገው ማለት ነው። ስለዚህ ይህን የአካባቢውን ወጣት በዚህ መልኩ ነው እያሰሩት ያሉት። የአካባቢውን ወጣት ምንም ፈጥሮ አይደለም፣ ምንም አድርጎ አይደለም ማለት ነው። ከዩኒቨርሲቲ ወጥቶ የረበሹ ተማሪዎችን ግን በሚዲያ የነበረውን ጫና ፈርቶ እንዳለ ፈትቷል። ዩኒቨርሲቲ የነበሩ ተማሪዎች ነው እነዚህ ተማሪዎች ሳይፈቱ የትም አንነቃነቅም ብለው ተፈቶ ተሰጥቷቸዋል። ተመልከቱ፣ ወንጀለኞችን እዛ አካባቢ ያሉ በዛው አካባቢ ረብሻ የፈጠሩት አካላቶች ከዩኒቨርሲቲ መጥተው እነዚህን ካልፈታችሁ ንቅንቅ አንልም አሉ። ፈቶ ሰጥቷቸው፣ ሌላው ግን ታስሮ ነው ያለውን ማንም አይጮህለት ማለት ነው። ታስሮ ነው ያለው። ይሄ ሁላም የሆነው በእኛ አመራሮች ነው፣ በሌላ አይደለም። እመኑኝ፣ ማንም አይደለም። እኔ በዚህ አጋጣሚ ርስቱ ይርዳው ይመችህ፣ እውነቴን ነው የምልህ፣ ይመችህ። ካሁን በኋላ ያንተን ስም አላነሳም። ያንተን ስም ጀግና ነህ፣ የስልጤን አመራር እያሸናኸው ነው ያለው። ጀግና ነህ፣ እንደፈለክ እያዘዝከው ነው ያለው። ጀግና ነህ፣ ሽንታም ሁላ ማለት ነው። የስልጤ ዞን አመራር ከሀ እስከ ፓ ከቀበሌ እስከ ፌዴራል የማትረቡ ናችሁ። እርሱ ይርዳው በደንብ አድርጎ ማለት ነው ድራይቭ እያደረጋችሁ ነው። እኔ የስልጤን አመራራትን ከበሳት የተፈተኑ ናቸው እንዴ? ተፈትነዋል ምናምን ነገር ምናምን
ይወለ ወላይ ነው ማለት በብሎክ ነው ማጠናገረ ማለት እኔ ስለማቀው ያንዳንዱ ነገር የሚያረጉት ነገር የስልጤ ህዝብ ዋጋ እንዲከፍል ያረጉት ያሉት የስልጤ ህዝብ ጣላት ማንንም አይደለም አማራሮቹ ናቸው አማራሮቹ ናቸው አሳልፎ እየሰጡ ያሉት ማለት ነው ትላንትና የመብት ጥያቄ የሚጠይቁ ወጣቶችን እያሰረና ያለው እያሸማቀቀና ያለው እያሸማቀቀ እያሰረና ያለው ምክንያት ይሄን ምክንያት ፈጥሮ እያደነነ ያለው ማ የስልጤ ዞን አመራር ዛሬ የስልጤ ወጣት እየተሸማቀቀ ተሸማቆ እንዴት ነው እየተደረገ ያለው በማን በራሳችን አመራሮች ማለት ህዝብን የወከሉ አመራሮች የተቀመጡ አመራሮች ናቸው በእነዚህ ሰዎች ምክንያት ወጣቱ ያካባቢ ህብረተሰብ አንገቱን ደፍቶ እየሄደ ያለው አንገቱን ቀና እንዳያረግ ሄዶ አንገቱን ቀና እንዳያረግ ነው የሆነው ገባ እየመጣ ካድሬ ማለት ነው በእናንተ ምክንያት እየከፈልን ያለነው ዋጋ በታቁት ለነገሩ አታቁት ሆዳም ላኪዎች ናቸው አታ ስለማታቁት ነው ምን አይነት ዋጋ እየከፈልን እንደሆነ ቢያንስ የሚከፈትብን የዘመቻ ምንድነው የሚዲያ ዘመቻ ለመከላከል እነቱን እንኳን አውጥቶ ለማውራት የሚጣጣሩ ወጣቶችን ፌስቡካቸውን ያደናቹ ያስፈራራቹ ምንም ነገር እንዳጽፉ እየተባለ ያስፈራሩ ከሚዲያ እንዲያጠፉ እነታውን አውጥቶ የሚገልጹ ወጣቶችን ከሚዲያ ያጠፉ ያሉበት ሁኔታ ነው ያለው በሌላ በኩል ግን ስልጤ አራጅ ነው ስልጤ አረደ ስልጤ ገደለ ስልጤ ቤተክርስቲያን አቃጠለ ስልጤ እንደዚህ ነው ስልጤ አራጅ ነው በየቀኑ ጧትም ማታ እየተወራ ነው ያለው የዞኑ መንግስት ግን ዝምታን መርጧል እኔ አንድም ቀን እናንተ ላይ ተስፋ አርጋላቅም አንድም ቀን ማለት ነው አንድም ቀን በእናንተ እንዲታረጋላችሁ የሚለው አንድም ቀን ማለት ነው አይቻቸዋለሁ ከዚህ በፊት ሳንኩራ ወረዳ ላይ አባይ ሚዲያ ላይ በዛ መልኩ ማለት ነው በዛ መልኩ የስልጤን ማህበረሰብ ሲያንቋሽሹ የነበሩ ሰዎችን ቢያንስ መከላከል አልቻላችሁ እኛውን ካን ባለችን አቅም ስንፈጭ ምንድነው ባለችን አቅም ማለት ነው አረ ምንድነው እየሆነ ያለው አረ ጉዳ አንድ ነገር በሉት ብለን ስንጠይቃችሁ ነበር እየደወልን ማለት ነው እነስ ነው ወይስ የሚወራው ነገር እኮ ለታሪክ የሚቀመጥ ነገር ነው ጥቁር ጣባሳ ጥሎ የሚያልፍ ነገር ነው አረ አንድ በሉት እያልን ነበር በዝምታ አለፈ ምራ በዘርነትም በተመሳሳይ እንደዚህ አይነት የስም ማጥፋት ዘመቻ ተከፈተ በየቀኑ ስልጤ አራጅ ነው ስልጤ አራጅ ነው ስልጤ አራጅ ነው አንድ ቀን ግን ወጣ ያውላ ውሸት ወደ ዞናችን እየጎረፈ አንድ ቹነት ይዘውን ካለ መውጣት አልሞከርከም አንድ ቹነት ማለት ነው ምስራቅ አዘርነት በርበሬ እደግመዋለሁ ምን አልባት እዚህ ውስጥ ተከታተላችሁ ያላችሁ ኦርቶዶክሳውያን ማለት ነው በመስቀሉ ስር ተደብቆ የምግደው የማርያም ወርቅ የሚባል ግለሰብ ቤንዚን ይዞ ቤተክርስቲያኑ ለማቃጠል ራሱ ማለት ለማቃጠል እጅ ከፍንጅ ተይዞ ይቅርታ ተጠይቆ የተመለሰው ግለሰብ ዛሬ በየሚዲያዎች እየቀረበ ስልጤን የሚያንቋሽሽ ቃል ያወራ ነው ያለው የማርያም ወርቅ ማለት ነው ለዛውም በተራ አስተማሪነት እዛ አካባቢ ሄዶ ተራ አስተማሪ ሆኖ ማለት ነው እዛ አካባቢ ሄዶ ስንት ወንጀል በቤተክርስቲያን በመስቀሉ ስር ስንት ወንጀል እየፈጸመ የነበረ ኢትዮጵያውያን ሊቢያ ላይ በታረዱ ጊዜ ሁሉም ኢትዮጵያ ትኩረት ወደዛ ባረገበት ታይም ላይ ምንድነው ያለው ምንድነው ሊቢያ የምትሉት እዚህ ስልጤ ዞን እየታረደን አይደለም ወይ ብሎ ማለት ነው እያንቋሸሽ የነበረ ግለሰብ የስልጤን ማህበረሰብ
በዛ ደረጃ ክፉ አድርጎ የሚገልጽ ቢያንስ አንድ እርምጃ እንኳን አልተወሰደበትም። ዛሬ ሚዲያ ላይ ቀርቦ እንደፈለገ ያወራል፣ እንደፈለገ ማለት ነው እንደፈለገ። ይህን እንኳን መመከት ማችል ማለት ነው። ነውረኛ አመራር፣ ለአንተ ምን አይነት ክብር ልሰጥ ይገባ? ምን አይነት ክብር ከኔ ትጠብቃለህ? ምን አይነት ክብር? ይህን እንኳን ማስፈጸም ማችል። ስማ፣ እርሱ ይርዳው ላይ ስትሄድ ዳይፐር ይዘ የምትሄድ ሁላ እኛ ጋር ስትመጣ ሱሪ ታጥቀ ትመጣለህ ማለት ነው። ገባ? ወጣቱ ላይ ሱሪ ታጥቀ ትመጣለህ። የሚበልጡ አመራሮች ጋር ስትሄድ ደግሞ ማለት ነው፣ እንደ እርስቱ አይነቱ ጋር ስትሄድ ዳይፐር ይዘ ነው የምትሄደው። አቃለው እና አቃለን ሁላችንም ማለት ነው። ገባ? እኛ ላይ ነው፣ ወጣቱ ላይ ነው ቅምን እየተዋጣ ያለው። ምክንያቱም ለመብቱ የሚሟገት ሐቅን የሚጠይቅ ወጣት ስላለ አትፈልገውም ያንን። አትፈልገው ዛሬ አለ ምክንያት ያው ሁላ ወጣት የሚታሰርበት ምክንያት ማለት ነው። ጥፋተኛ ሆኖ ሳይሆን ወንጀል ፈጽሞ ሳይሆን ምንም አድርጎ ሳይሆን ነገ የመብት ጥያቄ ስለሚጠይቅህ ነው። ገባ እንዴ? እነ ርስትን እንትና እና ሊከድር ሄዶ የርስቱን ትእዛዝ የሚፈጽም እንዴ? እሱ ያዘዘውን ብቻ የሚፈጽም ዋት? እኔ በጣም ነው የሚገርመኝ። ለምን አመራር ትነካለህ? ለምን እንደዚህ ምናምን ምናምን ነገር እኔን አትበለኝ፣ ወይም አትከታተለኝ አትበለኝ። መጀመሪያ ያንን ማለት ነው ያንን በቃ እርሱ ይርዳው ጋር ሲሄድ ዳይፐር ይዞ ምንድን ነው ዳይፐር አድርጎ የሚሄደውን ቀጣሪ ይህን ማለት ነው እሱን መጀመሪያ ተናገር። ሲጀምር አትናገረው። ሶ አሁንም አለ ምክንያት የሚታሰሩ ወጣቶች መፈታት መቻል አለባቸው። ምንም ሳያረጉ ማለት የሚታሰሩ ምክንያት ምንም ሳያረጉ የሚታሰሩ ያሉ ወጣቶች ማለት። ሌላው ዩኒቨርሲቲ ውስጥ ደጋግሞ የምናወራው ነገር ቢኖር ዩኒቨርሲቲ ውስጥ ያሉ ውስን ተማሪዎች ሌላው እንዳይማር እያደረጉት ነው ያሉት። ይሄ የሚመለከተው አካል እርምጃ ሊወስድባቸው ይገባል። የዞኑ ሽንታም ነው እሱ። እንደውም የሆነ ነገር ኮሽ ባለ ቁጥር ምንድን ነው ልዩ ኃይል ምናምን ነገር ይደውላል። ከዛ በኋላ ህዝቡን እንዲያሸብር ያደርጋል። ቀና ብሎ ማሄድበት ሁኔታ ነው አሁን እየተፈጠረ ያለው። የዞኑ ህዝብ ምንም ባላጠፋበት አላሁ ሰላም ብሎ በተቀመጠበት ማለት ነው። የሀገር ዘመቻ ግን እየተከፈተበት ያን ሁላ ተሸክሞ በሰላም እናልፈዋለን ብሎ ዝም ያለን ማህበረሰብ ህዝብን ሞር እያሸበሩ ሞር እያሰሩ ሞር እያሳቀቁ ያሉት የራሳችን አመራሮች ናቸው። ለምንድን ነው ይህን ሁላ የሚሆነው? ስለዚህ ይኸውላችሁ የስልጤ ህዝብ እውነቴን ነው ምለ ጠላት ሌላ አይደለም፣ ጠላት አመራሮች ናቸው። አመራርን ታገል። ተው ርስቱ ይርዳው የሚለውን ተው፣ ሌላውን የሚለውን ተው፣ የራስን አመራሮችን ታገል። ትግሉ ከዛ ነው። ርስቱ እርሱ ማለቱ ተው። አሁን ላይ ምናምን ነገር የሚለውን ተው። ገብቷል? ፈሪዎች ስለሆኑ ለእነሱ ክብር ማንም የላቸውም። ወላሂ ነው የምልህ። እኔ ነኝ ያለ ስልጣን ኖሯቸው አንድ እታች ያለ ተራ ባለስልጣን ወላሂ እንደፈለገ ነው የሚያሽከረክራቸው። ወላሂ ይፈሯቸዋል። ምንድን ነው ይፈሯቸዋል ማለት ነው። ተራ አያከብሯቸው። ምክንያቱም ስልጣኑን በአግባቡ ስለማይጠቀም ማለት ማሸርገስ ስለሆነ ስራው ማሸርገስ ስለሆነ ማለት ነው። ስለዚህ ትግልህን ከራስ አመራሩ ጀምር። ተው ሌላው ምንም በቃ እንትን እያለ ያለው ዋጋ እንድትከፍል እያደረገ ያለው የራስ አመራር ነው። ዋጋ እንድትከፍል እያደረገ ያለው ማለት ነው። ባለፈው የኢዱ ፕሮግራም ላይ ትዝ ይላችኋል። የኢዱ ፕሮግራም ፋና ሲጠራ ለጋዜጠኞች በየቀኑ 4000 ብር አበል ተከፍሏቸው የሆቴል ለዛውም
ሆቴል ተከፍሎላቸው መተው ነበር ማለት ነው። የተጠሩት የኢድ ፕሮግራም እንዲዘግቡ ነበረ። የዘገቡት ግን እንደ ዜና የተኛው ነው። የአሊ ከዲርን ቆርጦ አውጥቶ ምንድን ነው ያሉት? ስልጤ ዞን ውስጥ ለወደሙ ቤተ እምነቶች እናሰራለን ብለዋል ምናምን ነገር ተብሎ ያቺ ሚዲያ አስቦ ምንድን ነው ያቺ ዘገባ ተሰራች ማለት ነው። ኢዱን ማለት ነው። የተጠሩት ግን ለኢድ ነው። እንደውም ማለት ነው አሊ ከድር ያን ቀን ገንዘብ ማሰባሰብ እርሱ ይርዳው አቅጣጫ ሰጥቶት ማለት ነው። ገንዘብ ወደ ማሰባሰብ ማለት ነው ለወደሙ ቤተ እምነቶች እንዲያሰባስቡ ነበር አቅጣጫ የተሰጠው። ይህ ጉዳይ ሳይጠራ እንዴት ነው እንደዛ ሊሆን የሚችለው የሚል አንዳንድ አመራሮች ናቸው እንግዲህ ጉዳዩ እንዲቀር የተደረገው ማለት ነው። እንግዲህ እንደዚህ አይነት ሰው ነው እንግዲህ ዞኑን እየመራ ያለው ማለት ነው። እንደዚህ አይነት ሰው ነው ዞኑን እየመራ ያለው። በጣም አሳፋሪ፣ በጣም አሳፋሪ ማለት ነው። አንተ ምንድን ነው ይና ክለ ረቢስ ሚላይ ምንድን ነው በሰው እንደዚህ ሰው እየመራ ምናምን ነገር እንዴ? እኔ አይጨንቅህም እንዴ? በዚህ ግባው፣ በዚህ ውጣ፣ በዚህ ሂድ፣ እንደዚህ ሂድ፣ ቀና በል፣ ቁጭ በል ምናምን እንዴ? አይደብረህም እንዴ? የምር እንዴት ትችለዋለህ እንዴ? በጣም አሳፋሪ ነው። ወላሂ በጣም አሳፋሪ ነው። በጣም ይና ክለ የሚጫወትብ ምናምን ነገር እንዴ? አረ ሼም ነው፣ ወላ ሼም ነው። ሰው ትግላችን ከራሳችን አመራሮችን ጀምር። ተውት ርስቱ ማለቱ፣ ተውት ሌላው ማለቱ፣ ከራስ አመራር ጀምር ትግልህን ማለት ነው። ሌላው ደግሞ አንዳንዴ አንድ ነገር አለች ማለት ነው። ይህ ሽማግሌው ጭምር ነው እኛ የሚያስጠቃን። ነገርኳቸው እኮ ሽማግሌውም ጭምር ነው። ሽማግሌው ራሱ ካድሬ ነው፣ የሃይማኖት አባቱ ካድሬ ነው። በዛ ላይ ደግሞ በሰላም ምክንያት ምናምን ነገር ያልሆነውንም ምናምን ነገር በቃ እንድትሸማቅቅ እንድትፈራ ያረጋሃል። ገብቷል። አንገትን ሰበር አድርገ እንድትሄድ ይፈልጋል። ሌላው እንደፈልግ እየፈነጨበ ምናምን ነገር ማለት ነው ጭንቅላት ላይ ወጥቶ ሲፈነጭብህ እስከሚፈነጭብህ ድረስ በትዕግስት እንድታልፋ ነው የሚያደርግህ ማለት ነው። ትዕግስት ጥሩ ነው። ኦፍኮርስ እኛ በዚህ የምንታማ ሰዎች አይደለንም። የስልጤ ሕዝብ በዚህ የሚታማ አይደለም፣ በሰላም የሚታማ አይደለም። ይህኔ እውነቴን ነው የምላችሁ፣ ምላሹ ሰላም ባይሆን እንዴ በጣም ብዙ እልቂቶች ይፈጸሙ ነበረ። በጣም ብዙ እልቂቶች፣ ምክንያቱም ተሞክሯል፣ በተደጋጋሚ ስለተሞከረ ማለት ነው። በተደጋጋሚ ረብሻ ለመፍጠር ስለተሞከረ በሰላም ስለ እያለፈ ስለሆነ ነው። እና አሉ የሚያስጠቁ በጣም ብዙዎች አሉ። ኦፍኮርስ እኛ የምንፈልገውም ሰላም ነው። ግን በዚህ ደረጃ ራሱ ተንኩሶ ራሴው ተጎዳውኝ ብሎ ድጋሚ ራስን ወንጀለኛ ያደርጋል። ምንም ባልፈጠርከው ማለት ነው። ቢያንስ ማለት ነው ወንጀለኛ በቃ እኛው ራሳችን ተጎድተን ወንጀለኛ የምንሆንበት ምክንያት ምንድን ነው? ነው የምንታሰርበት ምክንያት ምንድን ነው? ነው ቢያንስ ስሩ ይቅርብን። ምንም ባልፈጠርክበት ማለት ምንም ባልተፈጠረበት እንዴ ጎንበስ ብለን ባለፍንበት ድጋሚ ሌላ ስር ሌላ ድጋሚ በሌላ ወንጀል ምናም ነገር አንተ በቃ ፈርተ እነሱ አለቆች የሚያዙን ነገር ፈርተ ምንም ንጹሃን ምንም በማያውቁት አከሌን አሰርኩኝ አከሌ ታሰረው እንደዚህ አይነት ሰዎች ተያዙ እንዲባል ለሚዲያ ፍጆታ ብለ ወይም ላለቃ ምናም ነገር ማስደሰቻ ብለ አለቃ ለማስደሰት ብለ ንጹሃኖች የምታስርበት ምክንያት ምንድን ነው? ንጹሃኖች የሚታሰሩበት ምክንያት ምንድን ነው? ነው ለምንድን ነው ንጹሃኖች የሚታሰሩት? ነው ሽብር ፈጣሪዎች ችግር ፈጣሪዎች እያሉ በዛ በኩል ነው ይፈቱልን ብለው ምናምን ነገር በቃ አቋም ስለያዙ ፈተ ስታበቃ በዚህ ማንም አይጮውላቸው ሰዎችን አስረ ንጹሃንን አስረ የምታሰቃይበት ምክንያት ምንድን ነው? ነው እና ያው የመጨረሻ ንግግር የሚሆነው ጠላትህ
ዋጋ እንድትከፍል እያደረገ ያለው የስልጤ አመራር ነው በአጠቃላይ ማለት ነው። ሌላ አይደለም። ሌላ አሁንም ዩኒቨርሲቲው ሌሎችን አትበጥብጡ። ቢያንስ ትምህርት ፈልገው የመጡ ለትምህርት ብሎ የመጡ ንጹህ ትምህርትን ፈልገው የመጡ የዩኒቨርሲቲ ተማሪዎች አሉ፣ በመቶ የሚቆጠሩ ማለት ነው። ለተወሰኑ ተማሪዎች ተብሎ እነዚህ ተማሪዎች ባይረበሹ መልካም ነው። ይሄን ጉዳይ የፌደራል መንግስትም ጉዳዩን ቢከታተለው መልካም ነው። ይሄ ነው። ከዛ ውጪ ምንም መወሰን አልቻለም። ዞን ውስጥ ያለው ማለት ምንም መወሰን አልቻለም። ምንም አል ተንቦጃብጇል። ቦጅባጃ ብለው ተንቦጃብጇል። መወሰን አልቻለም። ፈርቷል። ምን እስከሚሆን ድረስ እየጠበቀ እንደሆነ አናውቅም። በዚህ ደረጃ በየቀኑ ሴት ተማሪዎች እስከ መሸማቀቅ ድረስ እየደረሱ ነው። ሽንት እኮ ፊታቸው ላይ እየተረጨ ነው ያለው። እስከዛ ድረስ የሚቆይበት እስከዛ ድረስ የሚሆኑበት ምክንያት ምንድን ነው? ነው እዛ ውስጥ የሚያደራጁ አካላቶች አሉ። የሚያደራጁ ማለት ነው። እነሱ ተፈርተው ነው። ያ በጣም አሳፋሪ ነው። እውነቴን ነው የምላችሁ፣ በጣም አሳፋሪ ነው። በጣም ማለት ነው። እና ይሄን ልላችሁ ነው የምፈልገው። ሼር አድርጉ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ጠላትን ግን እወቀው። ማንም አይደለም ጠላት፣ የራስ አመራር ነው። ቴንክ ዩ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።